በወጣቱ ማርክ ዙከንበርግ የተመሰረተውና በባለቤትነት የሚተዳደረው ፌስቡክ በዓለማችን በብዙ ሚሊዮን ተጠቃሚ ደንበኞችን ከማፍራቱም በላይ ሰውየውን ከባለሀብቱ የተርታ በረብጣ ገንዘብ ቁልልነት እንዲሰደር ዋና ምክንያት ሆኖታል። ፌስቡክ ሰዎችን በቀላሉ ከማገናኘቱና ከማስተሳሰሩም በላይ የተለያዩ መልእክቶች ይሰራጩበታል። የፖለቲካ አጀንዳዎች እንደ ጉድ ይራገቡበታልም። ከዛም ባለፈ ሁኔታዎች በበጎም ሆነ በመጥፎ እንዲፋፋሙ ትልቅ አስተዋጽኦ የሚያበረክት ሲሆን የተለያዩ ሙገሳዎችንም ሆነ ወቀሳዎችን እንዲሁም ክሶች ከተለያዩ ወገኖች እየተነሱ ይቀርቡበታል። ከወንጀላዎቹ መካከለም ፌስቡክ የደንበኞችን መረጃ ለሶስተኛ ወገን አሳልፎ ይሰጣል የሚለው ይገኝበታል። ከዚህ በፊት ከቀረቡት ክሶች መካከለም ካምብሪጅ አናሊቲካ ለተሰኘ የፖለቲካ አማካሪ ኩባንያ ያለ ደንበኞቹ ቅናና ፍቃድ ውጪ መረጃዎችን አስተላልፏል የሚለው ደግሞ ዋነኛው እንደሆነ ይታወቃል። በዚህም የፖለቲካ አማካሪው ኩባንያና ፌስቡክ በአሜሪካ፣ በብሪታንያና በአውሮፓ ህብረት እስከ መከሰስ ደርሰው ነበር። 95 ሚሊዮን ፓውንድ ደግሞ በጊዜው ፌስቡክ የተጣለበት የገንዘብ ቅጣት ሲሆን በአስቸኳይ አስተላልፎ የሰጠውን መረጃ እንዲሰርዝ ማሳሰቢያም ተሰጥቶታል። አሁን ላይ ደግሞ ፌስቡክ ከዚህ ቀደም ለካምብሪጅ አናሊቲካ የፖለቲካ አማካሪ ኩባንያ አሳልፎ የሰጠውን የግለሰቦች መረጃ እንዲሰርዝ ባለማድረጉ በብሪታንያ በቀረበበት ክስ የ500,000 ፓውንድ ቅጣት ሊጣልበት እንደሆነ ታውቋል። የካምብሪጅ አናሊቲካ በምርጫ ቅስቀሳ ዙሪያ ግለሰቦችን የማማከር አገልግሎት የሚሰጥ ሲሆን ኩባንያው ከፌስቡክ ተጠቃሚዎች መረጃዎችን በህገወጥ መንገድ በመውሰድ ከሱ ጋር ለሚሰሩ የምርጫ ተወዳዳሪዎች በየ ሀገራቱ የሰፋ እድል እንዲያገኙ ሲያደርግ መቆየቱን ከዚህ በፊት የቀረበበት ውንጀላ ያመለክታል። ፌስቡክ ታዲያ ለፖለቲካ አማካሪ ኩባንያው አላግባብ አሳልፎ የሰጠውን መረጃ እስካሁን ባለመሰረዙ የብሪታንያ መረጃ ኮሚሽነር ተጨማሪ የ500,000 ቅጣት እንዲጣልበት ጠይቋል። የካምብሪጅ አናሊቲካ የፖለቲካ አማካሪ ኩባንያ በ2016 የአሜሪካ ምርጫ ከዶናልድ ትራምፕ ጋር ይሰራ እንደነበር ይታወቃል። ፌስቡክም የከዚህ በፊቱን 95 ሚሊዮን ፓውንድ ጨምሮ የአሁነኛውን የ500,000 ፓውንድ ቅጣት እንዲጣልበት ምክንያት የሆነውን ክስ ሚስጥር በካምብሪጅ አናሊቲካ የፖለቲካ አማካሪ ኩባንያ ይሰራ የነበረው ክሪስቶፈር ዊሊ ማጋለጡ አይዘነጋም።